ጊዜም ሚዲያ አከራዩ መረጃዎች በየለቱ በዜና ወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የለቱ ጉዳዮች በተሰኞ መሰናዷችን ዋና ዋና አገራዊ ያሁናዊ ክስተቶች ይተነተኑበታል። ከመጻፍት ገበታ በለተ ማክሰኞ በተመረጡ መጻፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክስተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መሳውት የተሰኘ መሰናዷችን ዞተር ሐሙስ ይቀርባል። የቶልደንገዳ ቀዳሜ የሚቀርብ ሲሆን በዋናነት የጥበብ ሰዎችና ስራዎቻቸው ላይ ያተኮረ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በመልሰት የቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ ሰላም ጤና ይስጥልኝ። ከምን ጊዜ ሚዲያ የለቱን ዜናዎች ይዘን ቀርበናል። በቅድሚያም አርስተ ዜና 44ኛው የካራ ማራድል በዓል በድምቀት ተከበረ። ቁጥራቸው ከ35 የሚበልጡ የባልደራስ ፓርቲ አመራርና አባላት ታሰሩ። በሲዳማ ክልል ኃላፊነታቸውን ያልተወጡ በተባሉ 384 አመራሮች ላይ ፖለቲካዊ ውሳኔ መተላለፉ ተሰማ። በአቃቤ ሕግ ክስ የተመሰረተባቸው ሜጀር ጀነራል ክንፈ ዳኘው በነጻ ተለቀዋል በሚል የሚናፈሰው ወሬ መሰረተ ቢስ ነው ተባለ። በሼዶች ላይ በደረሰ የእሳት አደጋ በንብረት ላይ ጉዳት ደረሰ። አርባራተኛው የካራ ማራድል በዓል በድምቀት ተከበረ። አርባራተኛው የካራ ማራድል መታሰቢያ በዓል ዛሬ አዲስ አበባ ጥቁር አንበሳ ሆስፒታል አካባቢ በሚገኘው የኢትዮ ኩባ የወዳጅነት ፓርክ ተከብሯል። በአከባበር ስነ ስርዓቱ በጦርነቱ በመሳተፍ በፈጸሙት ጀብድ የሚጠቀሱ ጀግኖች፣ የቀድሞ ጦር ሰራዊት አባላት፣ የኢትዮ ኩባ ወዳጅነት ማህበር አመራርና አባላት እንዲሁም በኢትዮ የኩባ አምባሳደርና ሌሎችም እንግዶች ተገኝተዋል። በዓሉ ኢትዮጵያውያን ታላቋ ሶማሊያን የመገንባት ውጥን በነበረው በወራሪው የሶማሊያ ይዛድ ባሬ ጦር ላይ ያስመዘገቡትን ደማቅ ድል በማሰብ የሚከበር ነው። ቁጥራቸው ከ35 የሚበልጡ የባልደራስ ፓርቲ አመራርና አባላት ታሰሩ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ ከ35 በላይ አባላቱ እንደታሰሩ አስታወቀ። ባልደራስ ዛሬ ባወጣው አስቸኳይ መግለጫ ዛሬ የካቲት 26 የሚከበረውን የካራ ማራድል በዓል ለማክበር በድላችን ሐውልት የተገኘው የባልደራስ ቡድን ወደ አደባባዩ እንዳይገባ ከተደረገ በኋላ የቡድኑ አባላት በሙሉ ወደ ልደታ ክፍለ ከተማ ፖሊስ ጣቢያ ተወስደዋል ሲል አሳውቋል። ባልደራስ አጠቃላይ ታሰሩብኝ ያላቸውን አባላት ስም ዝርዝር በተረጋገጠ የፌስቡክ ገጹ ላይ ጠቅሷል። በቅድሚያ የፓርቲው ፕሬዝዳንት እስክንድር ነጋ ከቆይታ በኋላ መለቀቃቸው የተነገረ ሲሆን ኋላ ላይ ደግሞ አቶ ስንታየው ቸኮል ተፈተዋል። ፓርቲው እንዳለው ክስተቱ የተፈጠረው በሰላማዊ መንገድ የካራ ማራን የድል በዓል ለማክበር በሄዱ ሰላማዊ ሰዎች ላይ ነው። ተመልካቾቻችን አሁን በዝማሬ የምታዳምጧቸው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ልዑክ ቡድን የካራ ማራድል የድል በዓልን ለማክበር እዚህ ኩባ አደባባይ ላይ በተገኘበት ወቅት በፖሊስ ተከልክሎ መሀል አስፓልት ላይ ተቀምጦ ነው የሚገኘው። Yeah, the fresh.
ያሸንፋል። ሽኖችም አባቶቻችን ደም አባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም በሲዳማ ክልል ኃላፊነታቸውን ያልተወጡ በተባሉ 384 አመራሮች ላይ ፖለቲካዊ ውሳኔ መተላለፉ ተሰማ። የብልጽግና ፓርቲ የሲዳማ ክልል ጽፈት ቤት እንዳስታወቀው ፖለቲካዊ ውሳኔ ከተላለፈባቸው መካከል 146 ከአመራርነት እንዲነሱ ሲደረግ ለ238ቱ ደግሞ ማስጠንቀቂያ ተሰጥቷል ተብሏል። በተያያዘ ዜና ትላንት የአማራ ብልጽግና ከ60 ሚሊዮን ብር በላይ መዝብረዋል ያላቸውን አመራሮቹን ማገዱና ከጉዳዩ ጋር ስማቸው የሚነሳ የፌዴራል መንግስት ተሿሚዎች ጉዳይ ግን በይደር እንዲቆይ መደረጉ መሰማቱ ይታወሳል። በአቃቤ ህግ ክስ የተመሰረተባቸው ሜጀር ጄኔራል ክንፈ ዳኘው በነጻ ተለቀዋል በሚል የሚናፈሰው ወሬ መሰረተ ቢስ ነው ተባለ። በአቃቤ ህግ ክስ የተመሰረተባቸው ሜጀር ጄኔራል ክንፈ ዳኘው በነጻ ተለቀዋል በሚል የሚናፈሰው ወሬ መሰረተ ቢስ መሆኑን የፍትህ ሚኒስቴር አስታወቀ። ሚኒስቴሩ በተለያዩ የክስ መዝገቦች በሙስና ወንጀል በአቃቤ ህግ ክስ የተመሰረተባቸው ሜጀር ጄኔራል ክንፈ ዳኘው በነጻ ተለቀዋል በሚል እየተሰራጨ ያለው መረጃ ሐሰተኛ መሆኑን ገልጾ መዛግብቶቹ ገና በክርክር ሂደት ላይ የሚገኙና የተከሳሽ መከላከያ ምስክሮችን ለመስማት በቀጠሮ ላይ የሚገኙ መሆኑን አረጋግጧል። የክሱን ሂደት የፍትህ ሚኒስቴር በቀጣይ የሚገልጽ መሆኑን ከሚኒስቴሩ የተገኘው መረጃ ያመለክታል። በሼዶች ላይ በደረሰ የእሳት አደጋ በንብረት ላይ ጉዳት ደረሰ። በየካ ክፍለ ከተማ ወረዳ 9 ልዩ ስሙ መብራት ኃይል አካባቢ በሚገኝ የጥቃቅንና አነስተኛ ኢንዱስትሪ መንደር ውስጥ በሰባት የመስሪያ ሼዶች ላይ በደረሰ የእሳት አደጋ በንብረት ላይ ጉዳት ደረሰ። የህዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ እንደገለጹት በአደጋው 4 ሚሊዮን ብር የሚገመት ንብረት የወደመ ሲሆን 20 ሚሊዮን ብር ግምት ያለው ንብረት ማዳን ተችሏል። አደጋውን ለመቆጣጠር 8 የእሳት ማጥፊያ ተሽከርካሪዎችና 55 የአደጋ ጊዜ ሰራተኞች ስምሪት መሰጠቱን ጠቁመው እሳቱን ለማጥፋትም 141,000 ሊትር ውሃ እና 5,000 ሊትር ኬሚካል ፎም ጥቅም ላይ ውሏል ብለዋል። ትላንት ለሊት 7:15 ባጋጠመው የእሳት አደጋ 2 የእሳት አደጋ ሰራተኞች ላይ መጠነኛ ጉዳት መድረሱንም አቶ ንጋቱ ተናግረዋል። አደጋውን ሙሉ ለሙሉ ለመቆጣጠር 5 ሰዓት መፍጀቱንም ጨምረው ገልጸዋል። የካቲት 26 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜ ሚዲያ ፕሮግራሞች ጋር ሰላም ዋሉ። ዜና ሚዲያ አገራዊ መረጃዎች በየዕለቱ በዜና ወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኞ መሰናዷችን ዋና ዋና አገራዊ ያሁናዊ ክስተቶች ይተነተኑበታል። ከመጻሕፍት ገበታ በዕለተ ማክሰኞ በተመረጡ መጻሕፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክስተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የትውልድ እንግዳ ቅዳሜ የሚቀርብ ሲሆን በዋናነት የጥበብ ሰዎችና ስራዎቻቸው ላይ ያተኩሩ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜ ሚዲያ